እነሆ የምስራች 30% ቅናሽ ይዞ DMC መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም ፎርምወርክ የሚገነቡት አፓርትመንቶቻችን በካሬ በ78000 ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ ቴራስ፣ ሰፋፊ ሊፍቶች፣ ኤሌክትሪክ መኪና ቻርጅ ማሟያ ያለው ዘመናዊ የገበያ ማዕከሎችና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር፣ ስቱዲዮ፣ ባለ 1፣ ባለ 2፣ ባለ 3፣ ባለ 4 እንዲሁም የንግድ ሱቆችን በመጮት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። የቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለሳይት ጉብኝት በ0935777763 ወይንም በ0935888874 ይደውሉ። DMC ሪል ስቴት። ሁለት ሶስት ታስር ያለው እንደገና የሚከተለው ደግሞ ይብስብኛል ብሎን ኦሬዲ አልፈልግም ብሎ ውጪ ሄዶ ይቀርው። ካሁን በፊት ትግሬ ነበር፣ አሁን ደግሞ በተራው ኦሮሞ ይዟል። ደቡብም ነበር፣ አሁን የኦሮሞ ተራ ነው ብሎ ተራ የሚያወጡ አሉ። ውጭ ብሎ ይሄ በእኛ አገር እነዚህን አቃቅር ማውጣት የተለመደ በየቦታ ያለው ግድያ፣ የሰላም ማጣት፣ ከቦታ ወደ ቦታ መዛወር አለመቻል፣ የሀገሪቷ በኢኮኖሚ ይሄ የዋጋ ግሽበት፣ የኑሮ ውድነት፣ ህዝባችን ተጠርንፎ በዚህ የሚኖረው ማን ነው የሚፈታልን? እንዴት አድርገን እንፍታው? ህዝብ የራሱ ግምት አለው። ለምን እንደ ይሄን ያህል በሱ ሞት እንደተቆጨ እንግዲህ በሚዘፍንበት ጊዜ በሚያቀነቅንበት ጊዜ የህዝብን የችግር ሮሮ ጉዳቱን እንትኖቹን ሁሉ ይኮረኩር ይሆናል። ብዙ ሰዎች አሁን የሚጮሁት ምን ያረጋል? ይሄ ሁሉ ምን ያረጋል ሳይሆን እንገምግማቸው። ትክክለኛ ፓርቲዎች ናቸው ወይ? ታንክ አለው፣ ባንክ አለው፣ ሁሉ ነገር አለው። ለማሰባሰብ ፈቃድ የሚሰጥ እሱ ነው። የታባ ቁጭ ብለህ ታው እንትን ትላለህ። ሶስት አራት ሆነ ከተገኘ እኮ ምንድን ነው ይላል። የሞተው ሞቶ ያለቀው ሀብት አልፍቆ በህይወት የቀረው ደግሞ ያው የወደመችውን ሀገር ነው የሚወርሰው። ጀግና አምን ከጦር ሜዳ ሰላምን የሚያወርድ ጀግና ነው። ገለህ ሰላም ከምታመጣ ጠላትን በሚገባ አግባብተህ እጅ ስታስገባ ትክክለኛ ሰላም እሱ ነው። አትሊስት ሶስት ነገሮችን መፈጸም አይችልም ነው። አንዱ ዘላቂ ሰላም አይፈጥርም። ሁለተኛው ዲሞክራሲን አወርድም። ሶስተኛው ልማትን አካሄድም። ይሄ ይጎላል። ጦርነትን ይካሄዳል፣ ህዝብ ሰላም አገኝም አለ። እነ ጀዋር መሐመድ እንዴት ነው የፓርቲያችሁ አባል የሆኑት? የኦሮሞ ፓርቲ ብዙ ነው። ኦሮሞም በተለያዩ ፓርቲዎች ውስጥ ነው ያሉት። የኦሮሞ ህዝብ አልወክልንም። ፓርቲዎች በህዝብ ውክልና የላቸውም። የተወሰኑ ግሩፖች የሆነውን ፖሊሲ በፖለቲካ የማህበራዊ ፖሊሲን እነዚህን ሁሉ አርቅቆ ወስዶ እነዛ የሚስማሙ ሰዎች በአንድነት የሚመጡ ናቸው። ስለዚህ ኦፌኮ ከዚህ ግሩፕ ስንሆን፣ ሌላም የኦሮሞ ፓርቲ አለ፣ ኦፒዶ የነበረው አሁን ወደ ብልጽግና የተቀላቀለው እሱም አለ። ሌላው ደግሞ ኦነግ አለ፣ ሌሎችም አሉ። ከነዛ እኛን በምን ክራይቴሪያ መርጦን ወደ እኛ እንደመጣ ይሄ የራሱ ውሳኔ ነው። እንዴት ተቀበላቸው የሚባለው ደግሞ አንደኛ ፓርቲያችን ማንንም ይቀበላል። ማንም በመተዳደሪያ ደንባችን ላይ ማንም ኢትዮጵያዊ የሆነ ሰው ከፈለግን ከኛ ጋር አብሮ ለመታገል የሚፈልግ ኢንተረስትድ የሆነ ሰው አባል ሊሆን ይችላል። እኛ ያገነው ነገር የለም። ስለዚህ መተዳደሪያ ደንቡ የሚከለክለው ጉዳይ አይደለም። ቋንቋውን ይናገራል፣ አካባቢውን እንትን ይላል፣ ይስማማኛል ብሎ እኛን ጥያቄ ያቀረበ፣ ባቀረበው ጥያቄ መሰረት በአባልነት ተቀበልን። አባልነት ደግሞ መቀበል ግዴታችን ነው። ማንም ከመጣ አንተ አባል አትሆንም አንልም። ግዴታውን ከተወጣ በዛ ውስጥ አባል ማድረግ የሚገባውን ነገር የሚያደርግ
اسكون الدرس تقبلنا وعلى رجنو يه لمن هذا الرجال شو تبلو وانجلي من ميوني ما يدلم الناس الذي ديمقراطي مبتونو عون ينك ساك سال بارتيو سن تدوه ولا لا شو ويس أو جنوينة تعلن عبرنا يعلنو شكر لهم قدي زي بنبرة بجزي لجوج شالو تسون يمي أجيبوت لجوج نبرو زي سلام السطوت ما سربت نانجلاتوت كذابوا على شاشة ما جرى شالا إنهم تجاسي زني على بلوفرتون دون علاقم قدي راس قدير قدي انتنا لالم بزاف زين دي متعان دي كلا كلا كنا نتجارا هون علون السياسة هيدا تقولون دي تاجلوا يوم ما مچو مچو مرجانو نا بزان دي ساتف قفيت على رجاتهم ول عند سو سقاط هالين كله إني ما شيء متدرب أنا كم ليتهم أجابي ميلن مني ولا أчин ويا فينا أчин يمني ثقلو بيراس أчинو ناس لازيلا مي متى كونس كونس ولو براس أчин ريسكونو يزنو يا سكاني على ميل سو متاركونا كريل سو بشار اللي بكله ما هون بزامكنات ማስፈራሪ ሁሉ ነገር ስለደረሰበት አገር ውስጥ ገብቼ ካሁን በፊት ሁለት ሶስት ታስር ያለው እንደገና የሚከተለው ደግሞ ይብስብኛል ብሎ ኦሬዲ አልፈልግም ብሎ ውጪ ሄዶ የቀረው እና ስለዚህ የኛ ጋ አባሌ መሆን በፍላጎት ነው ከአባልነት መልቀቅ በፍላጎት ነው ማንንም ሰው ይመጣል ይገባል ካልተመቸው ይወጣል በዲሲፕሊን ካላባረነው በስተቀር ውጣ አንልም አቶ በቀለ ገርማም እዛው ዜግነት ጠይቀዋል የሚባልም ነገር የት አሜሪካ ሊጠይቅ ይችላል አላቆም ግን ይሄንን ኢንፎርሜሽን የለኝም አትደዋወሉም አትጠያየቁም ወል በዚህ ጥያቄ በዚህ ስለዚህ ኢንፎርሜሽን የለኝም እዛ እንግዲህ እስከ ቆየ ድረስ አሁን ቪዛውም ኤክስፓየር አርጓል ካልተፈቀደለት ላይኖር ይችላል ሜቢ እንግዲህ ትራምፕ እድላግኝቶ ተመርጦ ያባረር እንደሆነ እንጃ እንጂ እንትናስ ከመቶታል እንግዲህ አው ብዙዎች የሚያስቡት ከዛ በጆን ባይደን አስቀምጦታል በተቃራኒ ነው ብዬ ነው ለምን የኦሮሞ መንግስት አለ ብለው ነው ብዙዎች የሚያምኑትና እንዴት መልሶ ደግሞ የራሱን ሰው ይሄ ታሪክ የመጣው ምን መሰለ አንዳንዶቹ በሚዲያ እንግዲህ አንደ የሚዲያ አርበኞች አሉ በዚህ ሀገር ይሄ የቆየ ጉዳይ ነው ሀገሪን ጦር ሳይሆን የሚያስፈታው ወሬ ነው ስለዚህ ውሸትም ቢሆን ደጋግመ ካወራለት ያንተ ሰውዬን በቀደም እንደዛ ይል ነበር ኢንተርቪው ላይ ውሸቱ እውነት ይሆናል ስለዚህ ካሁን በፊት ትግሬ ነበር አሁን ደግሞ በተራው ኦሮሞ ይዟል ደቡብም ነበር አሁን የኦሮሞ ተራ ነው ብሎ ተራ የሚያወጡ አሉ ቁጭ ብሎ ይሄ በእኛ ሀገር እነዚህን አቃቅር ማውጣት የተለመደ ነው በሀገር ውስጥ ትግል ሲጀመር ለመፍት ጉዳይ ስትታገል ከኋላ ሌላ የውጪ ተልኮ አለ ይሄ ይባላል እንደው የትኛው ነው ሞራሉን ለመንካት የሚመጣውን በዚህ ህዝብ እንዲጠላው እንትን እንደሆን ጥላሸት ለመቀባት ያንን ሁሉ ተብሎን እንጂ ማልወሮሞስ ቢዝምን ኢትዮጵያዊ አይደለም ዴ ምንድነው ችግሩ አማራ ቢዝምን አለበት አማራ በሚይዝበት ጊዜ የዛን ጊዜ የናል ጨወታለ እና ስለዚህ እዴ የከለያዘ ላዩ ሳይሆን አሁን የኔ ችግሬ በአገሪቷ ውስጥ አሁን ያለው የመብት ረገጣ የዲሞክራሲ መጥፋት የኛ መራብ የወጣቶቻችን ስራ ማጣት በየቦታ ያለው ግዲያ የሰላም ማጣት ከቦታ ወደ ቦታ ምን መዛወር አለመቻል የሀገሪቷ በኢኮኖሚ ይሄ የዋጋ ግሽበት የኑሮ ውድነት ህዝባችን ተጠርንፎ በዚህ የሚኖረው ማን ነው የሚፈታልን እንዴት አርገን እንፍታው አለመቀራረባችን ቁጭ ብለን መነጋገር አለመቻላችን ለዚህ ሁሉ አድርሶናልና የኢትዮጵያ ህዝብ ሰማን ደሆነ አሁን ቁጭ ብለን ተነጋግረን ይሄንን የምንፈታበት መንገድ ካልፈታን በስተቀር we are in the vicious circle አዙሪት ውስጥ ነን ያለን ከአዙሪቱ አንድ ቦታ ሰብረን ካልወጣን ችግር አለ ተከባብረን አንድነታችንን ጠብቀን አንድነት ይላሉ አንድ ጊዜ አንዳንድ ሰው ሲደሰቁሩ መጨረሻቸው የት ይገባል
ወደ አንድ ባንዲራ ወደ አንድ ቋንቋ ወደ አንድ አንድ ኢትዮጵያ አለ ምሳሌ ካንዱ ጋር ተጣለናል ኢትዮጵያዊ አነጋገር ማን ኢትዮጵያዊ አነጋገር የትኛው ነው የትኛው ነው ኢትዮጵያዊ አለባበስ የትኛው ነው የጉራጌው ነው የአማራው ነው የኦሮሞው ነው የበኒሻንጉሉ ነው የአፋሩ ነው የትኛው ነው አለባበስ የኢትዮጵያ አለባበስ ኩሩ ኢትዮጵያዊ የትኛው ነው ደግሞ ኩሩ ኢትዮጵያዊ የትኛው ነው እና አንዳንዶቹ ተስፈንጥሮ የሚሄዱ ነገሮች ያስቸግሩኛል ስለዚህ ይሄንን ትትን በየቦታው መፈራጅ ጀረጁን ትትን ሪሊ ተቀባብለን አንድ ላይ ብንሄድ ጥሩ ይመጣል ያን ጦርነት ሲጀመር መለስ ዜናዊ ኤርትራን አስገነጠለ አሁን ደግሞ የትግራይን ህዝብ ወደ መገንጠል እንዲሄድ የሚገፋፋ ነው ባካችሁ ለታሪክ ቁርሾ አንተው ነጥብ አንተው ባካችሁ እንቻቻል ብለን ነበር የዛን ጊዜ ስለዚህ መጥፎ አነጋገሮች እነዚህ አነጋገሮች ለሀገራችን አይበጁንም ሪሊ እንቀባበል እንታገስ ተናጋሪውም እሱን ወስደን ኮንታምፕሌት ያደረግነ በሚነሄድበት ጊዜ ለአንድነታችን ጠንቅ ይሆናል እና ጥንቃቄ ያስፈልጋል መጠንቀቅ አለብን በአሁኑ ጊዜ እኔ ምን እንደተነካና አላቅም ይሄ ኢንቴግሪቲ ያችን ሁሉ እየተሸረሸረ ከእለት ኑሮ ለማለፍ አልቻለም ስለ እውነት በእውነት አብረን ቁጭ ብለን ተነጋግረን ምን ይበጃል ምን ይበጀኛል ተባብለን ተነጋግረን መቀመጥ አለን የለም ባንዴ ተስፈንጥሮ ብቻ አንዱን ማናናቅ አንዱን እንትን ማድረግ ይሄ የት ማደርሰንም አታለኸኝ ዛሬ አንድ ነገር ብታደርግ ነገ ሌላ ታሪክ ይሆናል ስለዚህ ነገሮቻችንን በወጉ ብንይዝ ይጠቅማል ማለት ነው። አዎ ፓርቲያቹ ግን እንዴት ነው አሁን በጥሩ የተንቀሳቀሰ ነው እና መራራ ጉዲና ሶይስ እንዴት ነው አንድ ሰሞን መጥፋት ሆኖ እንደገና ምርጫው ሚዲያም ላይ በብዛት ስላላየናችሁ ነው ግን ያው ምርጫው ቀረብ ሲል ደግሞ ዞሮ ዞሮ መምጣቱ ምን ማለት አይቀርም ግን አሁን ያለው እንዴት ነው አቶ መራራም ይንቀሳቀሳሉ? ፕሮፌሰር መራራ አይደለም ፓርቲው ነው ሙላቱም አይደለም ፓርቲው ነው ፓርቲው ይንቀሳቀሳል ግን የምትንቀሳቀሰው እንዴት ነው ነው ሀገር ሰላም ካልሆነ ከዚህ ቡራዩ ሄደ በሰላም የማትመለስ ከሆነ ጠበንጃ የወደረ ሁሉ መንገድ ላይ የሚያስቀር ከሆነ ወይ ማስቀረቱን ብቻም ሳይሆን አፍኖ አንድ ቦታ አስቀምጦ ገንዘብ አምጣ ካለ መክፈል ካልቻልክ ትሞታለህ ከተባለ ይሄ የሚደረገው ደግሞ ያው በሀገሪቱ ውስጥ ባለው ባንክ ነው ይሄን የሚያስከብርና እንትን የሚያደርግ አካል በሌለበት ሀገር እኛ ደግሞ የተቋቋምነው ወይም የተመሰረተነው ልብ እንድታረግልኝ በሰላም ለመታገል የተፈጠርን ህዝቦች ነን ጠበንጃ አልገዛንም ፖሊስ አልቀጠርንም ወታደር የለንም መከላከያ የለንም በጉልበት የሚመጣውን ቁጭ ብለን በመነጋገርና በመስማማት ካልሆነ በስተቀር የምናረገው ነገር የለም ፓርቲዎች ተብለን ደሞ ህዝብ ማከል መደብለ ፓርቲ በአገሪቷ ውስጥ ተፈጥሯል ከተባለ ከቦታ ወደ ቦታ ተዘዋውሮ ህዝብን ሰብስቦ በአዋጁ መሰረት የራሱን አላማ ለወደፊት አገሪቷ በዚህ ችግሮቻችን በዚህ ፈታለን አስተዳደሩን በዚህ እናረጋለን ህዝብ ከተቀበለው ተቀበለ ካልተቀበለው በልጥ ፋይላል የለም ይሄን አጣምጣብን ይሄን መነጋገር የምትችለው ሰላም ሲኖር ነው ህዝብን መሰብሰብ ሲቻል ነው ይሄንን መሰብሰብ አልቻለን እንደ ልብ ወደ ክልል ያሉ ወጣቶቻችሁ መንቀሳቀስ ስለዚህ አንዳንድ ሚዲያ ላይ ያሉት እናንተ እዚህ ቁጭ ብላችሁ መግለጫ ከመውጣትና መንግስትን ከማብጠለጠል ምንድነው እናንተ ለህዝብስ ምን አረጋጅ ለህዝብ ምን እናረጋለኛ እና ሰላማዊ መንገድ ላይ ካለ ለመነጋገርና ችግሮችን ለመፍታት ለመሞከር ነው ስለዚህ አሁን ነቀምት ላይ ችግር ካለ ሄደን የነቀምተውን ከተማ አስፈቅደን ህዝብ ሰብስበን በአደራሽ አድርገን ለመሰብሰብ አይቻልም አንድ ፓርቲ ደግሞ ህዝብን ሰብስቦ ህዝብን አግኝቶ ከህዝብ ጋር መነጋገር ካልቻለ ምን ያረጋል ስለዚህ በየቦታው
እንደምታውቁት እንግዲህ ያ ወደ ብዙን ጊዜ ደጋግመን በመግለጫም በመናምን በተለያዩ ጉዳዮች ላይ መግለጫ ሰጥተናል። ወደ 206 ቢሮ ነበሩን። ከ206 አሁን ወደ 3 ብቻ ነው ያለን። በምን ምክንያት ነው? አዎ ስድስተኛው ሀገር አቀፍ ምርጫ በሚደረግበት ጊዜ መላ ምርጫ በሚዘጋጅበት ጊዜ አጃሉ እንደሳን አሰሩ የዛን ጊዜ በዛ ማነው ተገደለ። በዛ ሰበብ የኛ አካላት ንበቀለን ነጇር ታሰሩ። ሌሎች አባሎቻችን ሁሉ በየቦታው ለምርጫ ይገባሉ ያልናቸው በየቢሮ ያሉት በሙሉ ታሰሩ። ቢሮአችን በሙሉ ተዘረፈ። ንብረት ሁሉ ተወሰደ። አባሎቻችን ይገባሉ ያልናቸው ይታዘባሉ ያልናቸው ከኛ ጋር ይሆናሉ ያልናቸው በሙሉ ልክ ተፈልጎ ሌላ ስም ተሰጥቷቸው ኦፌኮ ስለሆናችሁ ብሎ አይደለም ሻኔ ናችሁ ተብሎ ነው ሻኔ ተብሎ ነው የታሰሩት። በዛ ሰበብ እስከዛሬ ድረስ ቢሮ አልተከፈተልንም። ይሄን ጉዳይ ለሰባዊ መብት ለምርጫ ኮሚሽን ኢቭን ለመንግስት አካል ሁሉ ተናግረናል ጽፈናል ሪፖርት አድርገናል ለጋራ ምክር ቤት አቅርበናል። አባሎቻችን ከዛ ውስጥ የተገደሉ አሉ። አሁን የት እንዳለም የማናቃቸው ታይዘው ይሙቱ ይኑሩ የተሰወሩ አሉ። እና ይሄ በዚህ አይነት ሁኔታ ላይ ናለ። ይሄ ባለበት አገር ምርጫ የሚቀጥለው ምርጫ መንግስት እንግዲህ አሁን ህዝብና ማነው መንግስትና ፓርቲ ሊቦና ሰጥቶት መደብለ ፓርቲው አገሪቷ ለአገሪቷ አዘን አዝኖ የፈለገውን ሰው ይምረጥ ነጻ ላድርግ ህዝብን ያነጋግሩ ቢሮአቸውንም ይክፈቱ በሰላም ህዝብን አነጋግሩ የካድሬ ጥርነፋ ታች ያለው ካድሬ የሚጠረንፈው ህዝብን የሚያሰቃየው ያንን ገለል አርጎ ሰላም አግኝተን በየቦታው ከህዝብ ጋር ግንኙነት ምናደርግ ሆነ እሰየው ህዝብ ጋር ቀርበን ነው። ይሄ የማይደረግ አይነት ከሆነ ህዝብም ምርጫ ባያደርግ ጥሩ ነው። ይሄንንም መርቆ አንተው ቀጥል ማለት ይሻላል። እና ሌላ ወጪ ከመይወጣ አሁን በተራው ህዝብ ላይ ለምርጫ ብለ ደሞ ወጪ ከመታወጣ አንተው ቀጥል ግዜ ሰጠለት ሲዳክመት ወርዳለ ብሎ መተው መልካም። እስቲ ስለ አጫሉ እንደሳ ግድያ ጋር በተያያዘ የተወሰነ ነገር ካነሱት ዘንዳ አይሆንሽ ነገር ብለን ብናልፍ ጥሩ ነው ብዬ ነው። በዛ ወቅት የተፈጠሩት ነገሮች ትንሽ ያው በመላ ሀገሪቱ ያለውን ነገር እንትን ያረጉት ነገር ነበር እና ምንድን ነበር የሆነው? አሁን በመንግስት በኩል ግልበጣ ተደርጎብኛል ይላል፣ ሌላው ደግሞ ምንም ያገናኘው ነገር የለም የሱ ጉዳይ ሌላ ነው ይላል። በእናንተ ጋር የገመገማችሁት እንደው እንትን ያላችሁት የታዘባችሁት ነገር ምን ነበር? እንግዲህ እኛ ከተለያዩ ሚዲያዎች ነው የምንሰማ እንትን የሰማነው አፍ የሰማነው ነገር የለም። ፍሩም ዘሆርስ ማውዘ የሆነ ነገር የለም። ምናውቀው ሩመር ከመካሄድ እንግዲህ የዛን ጊዜ አሁን ያውኑ አካንቲባ አንድ የሆነ ልጅ ሌላ ልጅ ገለዋል ተብሎ ኦሬዲ ፍርድ ቤት ቀርቦ አቃቤ ህግ በነበሩበት ጊዜ ፍርድ ቤት ቀርቦ ምስክር ተመስክሮበት ቴሌቪዥን ላይ አዎ ገዳው ጥላዬ ማን የሚባል ልጅ ነበር ይሄ ተፈርዶበት ቁጭ ብሏል። እሱ ገለውት እንደሆን በየሚዲያው በሚዞረው ጉዳይ ደግሞ ሌላ አካል ነው በሚባለው አይነትም ቢሆን ይሄን ሁሉ ለፈጣሪ ብቻ ነው የተው ነው እሱ ወቆ እንጂ እኛ ባላረጋግጥ ነውና ይሄ ነው በማይባል ከሰማነው ውጪ ሌላ ተጓዳጅ የሆነ ኢንፎርሜሽን የለንም። ግን አንድ ድምጻዊ ሞት እንደዚህ አገርን ማነቃነቅ ነበረበት? እኔ ግራ ይገባኛል እነቱን ለምንናገር በወቅቱ ከነበረው ሁኔታ ጋር። ምክንያቱም አብዛኛው ሰው አጫሉን የሚያውቀው እንደ ድምጻዊ ነው፣ እንደ አንድ ዘፋኝ ነው የሚታወቀው። ጥላሁንም በፊት የነበረው እንኳን በዛን ወቅት ሲሞት ምንም የተለየ ነገር የለም። ያጫሉ ለምንድን ነው ከፖለቲካ ጋር ሊያዝ የተፈለገበት ነገር ምንድን ነው ሊሆን የሚችለው? ልጁ አንደኛ ልጅ ነው፣ ያንግ ነው። በህዝብ መሃል እንግዲህ ሰፊ ህዝብ ልብ ውስጥ ነው ያለ። ለምን ተፈቀረ፣ ለምን ተወደደ፣ ህዝብ ለምን እንደዚህ እንትን አለ ልንል አንችልም። ህዝብ የራሱ ግምት አለው። ለምን እንደ ይሄን ያህል በሱ ሞት እንደተቆጨ እንግዲህ
بمي زفن بدجيزي بمي أكن بدجيزي يهزبن يشجر رورو غداتون انتونو تشون ولو يكرو كريونال بزامي كنات يهزباتشن يودوال ليجو يتاقلال كاتكمو يهزبن تكم ياسك الدمالنو يمي بالو الناس لازي يا يهزب لب التفهم نا يهزب يودوال بما وددونو قدي هنا الدقاف يتسطو انجي ياندي بارتي عبالونو ما يدلم او سونو غرام بيجا بانجي كوي بوليتيكا بارتي عبالا دلم جن موتو هاجراوي هونو بكللوچ سايقر በጣም ሰዎች የተጎዱ አሉ ንብረት የወደመ የተቃጠለ አለ አሁን ወለነሻሸበኔ ምናምን ምናምን ስናይ ምናዝነው ሁሉ ድጋሚ የማይመለስ ንብረት እንትን ብሏል ዜጎች ተፈናቅለዋል አሁን ወደ ዶዶላ ምናምን ባሌ ውስጥ እንደዛ አንድ አንድ አካባቢም እንደዚህ የብሄር ግጭት የሚመስሉ ነገሮች ተራግበው ነበር ሆነውም ነበር ሰዎች ላይ ከምንድነው መነሻው ከዚህኛው ግድያ ጋር ምን ያገናኘዋል ጥያቄው ይሄን እንግዲህ ይሄ ነው ለሌ ያልችልም ከመሞሬ በላይ ነው እና ስለዚህ ህዝብ ለምን ፈለጎ ለምን እንደዛ ሆነ የሚባለው እነዛን ያነሱት ቁጭት ይዟቸው አንድ አካላት ቁጭት ይዟቸው በሚነሱበት ጊዜ ሀገር የሚጠብቅ መከላከያ ማለ ፖሊስ አለ ሁሉም አለ በሀገራችን ይሄ ችግር አለብን ብዬ አላምንም በኢሃዲግ በሚገባ አስተምሮናል ጥርናፋለ አንድ ለአምስት ሴኩሪቲ ባለበት ሀገር ያ ሁሉ በሚሆንበት ጊዜ መንግስት እንዴት መከላከል እንዳልቻለ እኔ አላቅም መንግስት ሆኜ ቢሆን ኖሮ ይሄ እንዴት ደረሰ ለጠፋው ንብረት ሀገር የሚያስተዳድር መንግስት ተጠያቂ ነው ማንንም ሰው ተነስተ በቁጭትም በሆነም ነገር ጉዳት ከመድረሱ በፊት ጥንቃቄ መደረግ አለበት እያንዳንዱ ከተማ እየተጠበቀ ነው እዛ በየቦታው ተነስተ ጉዳት ሲደርስ ይሄንን ሐላፊነት ያለው መንግስት የትናለ እንግዲህ እኔ መርማሪ ቢሆን ኖሮ ይሄንን ነው የሚጠይቁ አዎ አበ ፓርቲ አባሎቻችሁም ታስረዋል ከሚለው ነው እኔ እና መያዝ ከዛ ጋር የተያዘ ነው ብዬ ነው ቃቃጥላችኋል ተብሎ እኮ ነው እዛ አሁን መንግስት እኮ ያሰረው ምንድነው እንዳንተ ናችሁ ይሄ ሞቡን ሁሉ እንት ያረጋችሁ ይላል እንግዲህ ለምን ትላለ ልትል አትችልም ሰው ይወጣ ይዟል ሁሉ ነገር አድርጓል ወንበር አለው ልትል አትችልም ጊዜ ሰጥቶታል እና ስለዚህ የፈለገው መናገር ይችላል አሉበት የሉበት በሂደት የሚታይ ነው እጁ ጥሩ ነው ንጹህ ነው ደም አለበት እሱን እግዚአብሔር ይወቀው እንግዲህ እንዲህ አላቅም እና ስለዚህ ይሄን በመንበር የሚታይ እና እንትን የሚሆን ነው እሺ እንደው አንድ ሁለት ጥያቄዎች ላንሳና ላብቃብዬ ነው አንደኛው እዚህ በተለይ በአገራችን ያለው የፖለቲካ ፓርቲዎች የፓርቲ ስራ እንደ ትርፍ ስራ የሚታያል አንዳንዴ ደግሞ አንዳንድ ግለሰቦች ደግሞ ፓርቲ ሲቀያየሩ እናያለን አንዱ ጋር ለቀቁ ተብሎ ሁለት ሳምንት ሳይቆዩ ወደ አንዱ ጋር ይገባሉ ምንድነው ፖለቲካ እንደዚህ ነው እንዴ አላማ በመቀየር ፓርቲ በመቀየር የሚከደበት አይነት ነገር አለ ይቸግረኛል ይሄንን ከሌ ከሌ ነው ለማለት አልችልም ግን ጥፋቱ ከየት ነው መሰለኝ አንደኛ ፓርቲ ስናቋቁም የፓርቲ ቅድም አንስተችልህ ነበር የፓርቲ ገበያ የለም ፓርቲ ገበያው የት ነው ህዝባችን ጋር ነው ህዝባችን ጋር አሁን ቅድም የምንናገረው እኔ በኦሮሞ ስም ተጋላለሁ ብሎ የሚነሳ አለ እኔ ደግሞ ለኢትዮጵያ ህዝብ ተጋላለሁ ህብረ ብሔራዊ ነኝ ብሎ የሚነሳ ፓርቲ አለ እኔ ደግሞ ለአንድ ለቁጫ ህዝብ ወይም ደግሞ ለአማራ ህዝብ ተጋላለሁ የሚልም አለ ይሄንን አንተ ትክክለኛ ፓርቲ ነህ አይደለም ብሎ መገምገምና ከገበያ ማስወጣት የሚገባው ምርጫ ነው በመርጫው ላይ ህዝብ ሲገመግመው ነው ህዝብ በእንድነው በደምሶ ነው ደምስ ካልሰጠ አንተ ሸቀጤን ይዤ ገበያ ትወጣለህ እኔም ሸቀጤን ይዤ እመጣለሁ አብረን ጎን ለጎን እንቀመጣለን የኔ አይሸጥም ያንተ ይሸጣል ገበያው ውስጥ ለምን እንደም ይቀመጠው ወይ ጋይን ወይ ላንተ አስረክብ እንግዲህ በተገኘው ዋጋ ሽጥና አንተ ቀጥለበት ብዬ ነው እንጂ የማይሸጥልኝ ከሆነ ኢንቨንተሪ ክሊሪንግ ኮስቱም ቆሃ ይሆናል እሱን ሳገላበት እንድንስል ሰው የማይገዛው ከሆነ ስለዚህ ሸቀጤ የማይሸጥልኝ ከሆነ ህዝብ ጋር ተቀባይነት ከሌለው እቃው ተፈላጊነት ከሌለው የዛን ጊዜ ከገበያ ትወጣለህ
የዚህ አይነት ገበያ የለም። ምርጫ ቦርድ ትሄዳለህ፣ አገር አቀፍ ከሆነ 10 ሺህ ሰው አስፈርመህ ሄደህ ትመዘገባለህ፣ ከዛ በኋላ ትቀጥላለህ። 10 ሺህ ካንተ በኋላ ይኑሩ አይኑሩ እግዚአብሔር ይቆ ከዛ በኋላ አው ሰሞኑንም የየወጣ እና አሁን ምንድነው ምርጫ አካይን አሁን የጋራ ምክር ቤት ውስጥ ምርጫ ነበርን። ምርጫ አሁን እዚህ ሀገር ፖለቲካ ፓርቲ ተብለ እዛ ውስጥ በመተደበት ጊዜ ለምንድነው አንድ ዓላማ ይዘ ለመታገል እዛ የምትሄደው? ማንን ለመታገል ነው? ምን እንደነው ይሄንን ያዘው ነገር አለ። የሰባዊ መብት ረገጣ፣ የዲሞክራሲ ጥያቄ፣ ሌሎች የመብት ጥያቄዎች፣ እነዚህ ወጣት ስራ ማጣት አለ፣ እነዚህ የኑሮ ውድነት፣ እነዚህን እንደዚህ ለመታገል ሄዳለሁ ስትል ማንን ነው የምትታገለው? አሁን ያለው ገዢ ፓርቲና መንግስቴን ነው። እንግዲህ ምርጫው ላይ ስንሄድ ገዢ ፓርቲ አባል ነው። ስንመርጥ የጋራ ምክር ቤት ለገዢው ፓርቲ ወኪል ኦልሬዲ ጥቆማ ተደረገ። እንዴ አበዳችሁ ወይ? አሰሪና ሰራተኞች ነን እኛ። ሰራተኛ ከአሰሪው ጋር እኮ ተደራጅቶ እንዴት ይቻላል? ሰራተኛው ደሞዙን ነው የሚፈልገው፣ አሰሪው የሚቆረቆረው ለትርፉ ነው። ደሞዝ የሚከፈለው ደግሞ ከትርፍ ነው አይደለም እንዴ? ከምታተርፈው ነው ደሞዝ የምትከፍለው። ስለዚህ እንትናችሁ ለየብቻ ነው ፍላጎታችሁ። አንተ የምትቀናቀነው ፓርቲ ወኪሌ ነው ብለህ መምረጥ ምንድን ነው? እናቃለን ወይ ለምን እዚህ ውስጥ እንደገባን አልኳቸው። አንዳንዶቹን እንዴት ከ57 ውስጥ 46 ፓርቲዎች ገዢውን ፓርቲ መረጡ ምን ማለት ነው? እውነት ነው የእኛ የተቃዋሚ ፓርቲዎች ነን ወይ? በትክክል እዚህ ያለ ነው ምርጫው ምንድን ነው? ግራ ገባኝ። አሁንም ለምሳሌ ከአንዱ ወደ አንዱ ጃምፕ የሚያደርጉት ሰዎች ርዕዮተ ዓለም አለው እኮ ያ ሜቢ እነዛ በሙሉ አንድ አይነት ርዕዮተ ዓለም ሆኖ የተለያየ ስም ይዞ መጥቶ እንደሆነ አላውቅም። ለምሳሌ ከኢዜማ ወደ ኢህአፓ ስትሄድ ኢዜማና ኢህአፓ አንድ አይነት የፕሮግራም ይዘት አላችሁ ወይ? አንድ አይነት የፖለቲካ ፕሮግራም፣ አንድ አይነት የኢኮኖሚ ፕሮግራም፣ አንድ አይነት የሶሻሉ የትምህርት ፕሮግራም፣ የጤና ፕሮግራም፣ ሌሎች አሉ ህዝብ የሚተዳደርበት፣ እነዚህ አንድ አይነት ነው ያላችሁ? አብን ውስጥ ስትገባ ከብልጽግና ወጥተ እንግዲህ ብልጽግናን አሁን የመረጡት ሰዎች የዛን ጊዜ ያልኳችሁ ለምንድን ነው ፓርቲ ያቋቋማችሁት? የሚመቻችሁ ይህ ስለሆነ እዚህ መግባት ነው እንጂ ለአንቲካ ነው ወይስ ተቃዋሚ? ታማኝ ተቃዋሚ የምንላለ በኢህአዴግ ጊዜ ታማኝ ተቃዋሚዎች ይመጣሉ። ኦልሬዲ ሁሉን ነገር ሰርቶ እዛ ይቃወማል። በምርጫ ጊዜ የገጠመን ጉዳይ ነው። እኛ ሰፈር ሄዶ ከእኛ ጋር ምርጫ ውስጥ ይገባሉ። ምርጫው እንዲሆነ በቃ በትክክል አልሄደም፣ የእኛ ወኪሎ የተባረሩ ቁጠረው፣ በትክክል አልተቆጠረም ምናምን ብለን ስንል እዚህ ይመጣና ዲሞክራቲክ ነው ምርጫው በትክክል ተካሂዷል ይላል። እዛ ውስጥ እኮ የኢህአዴግ ወኪል እኮ ነው እሱን መስሎ የገባው። እሱ ግን ያው ድሮም አይመረጥም፣ አጫዋች ነው። ከራሳቸው ከአባላቸው እዛው ይወከላል፣ እዛው እሱን ሆኖ ነው የሚገባ። ወደቀ ይባላል፣ ሰውዬ ወድቋል፣ ግን አሁንም ፓርቲ ነው። የዛ አይነት ነገር ነው በእኛ ሀገር። እና ይሄ ህዝባችን ፓርቲውን ካልገመገመ፣ ፓርቲዎችን ካልገመገመ፣ ብዙ ሰዎች አሁን የሚጮሁት ምን ያደርጋል ይሄ ሁሉ ምን ያደርጋል ሳይሆን እንገምግማቸው። ትክክለኛ ፓርቲዎች ናቸው ወይ? በኦሮሚያ ውስጥ እንታገላለን ብሎ በኦሮሚያ የሚታገሉት ሰዎች ከሆኑ የኦሮሚያ ህዝብ መገምገም መቻል አለበት። ስለዚህ የማይመረጥ እንትን የሌለው ፓርቲ እዛ ህዝብን ለማወናበድ መቀመጥ የለበትም። ከአንዱ ወደ አንዱ ጃምፕ ማድረግ ማለት ደግሞ ያስተዛዝባል። ለምንድን ነው? ትግል ከሆነ እዛ ውስጥ መሪው አይመቸኝ ይሆናል።
ፕሮግራሙ አለ አሁን ለምሳሌ ፕሮፌሰር መራራ ይመቸኝም ይሆናል ሱ እንዲወርድ ፈልጋለሁ መታገል አለብኝ እዛ ሆኜ እዛው ላይ ወይ ራሴ እዛ ለመሄድ መታገል ወይም ደግሞ ሌላው እንዲመጣ ነገሮችን ማማቻቸት እና ፓርቲ ውስጥ የውስጥ ዲሞክራሲ እስካለ ድረስ ወይም ሰውየውን ተናግሮ አሳምኖ ወደ ትክክለኛነት እንዲመጣ ማድረግ ያይን ቀለሜ አላማረኝም ተብሎ አይደለም በትክክል በእውነት ስለእውነት አይቶ ገምግሞ አይቶ ያንን ማስቀመጥ ነው እዛው መታገል ነው እዚህ ዘ ፓርቲ ካንዱ ወደ አንዱ ጃምፕ ማድረግ ተገቢም አይደለም መንግስት ብትሆን ምንድነው የምታደርገው አስቸጋሪ እኮ ነው ትልቅ ውድቀት ነው ካንዱ ወደ አንዱ ጃምፕ ያደረገ ተመርጦ እንዳጋጣሚ አገር ማስተዳደር ቢጀምር ምንድነው የሚመጣው ነው በእናንተ ፓርቲ በኩል አሁን እኔ ከሌሎቹ ኦነግ ሸኔን ከመንግስት ጋር ለማደራደር እናንተ የምትቀርቡ ይመስለኛል እንዴ በግሌም እንደው ካለውም ነገር ምክንያቱም በቋንቋ መግባባት አለ እናንተም ለኦሮሞ የሚታገል ፓርቲ መስርታችኋል በዛ መልኩ የሄዳችሁበት ነገር አለ ለማቀራረብ ወይ ደግሞ እንደው ወደ አንድ ለማምጣት ለማሸማገል ያሰባችሁት አለ ከሌለስ ቢሆን የሚሳካ አይመስልዎትም ግንኙነት ካለንማ ጫካ ነው መኖር ያለብን ግንኙነት አይደለም እኛ እዚህ ነው ያለነው ለማሸማገል ቀድም አልኩኮ ጥፋቱ ከዚህ ነው ፕሪቶሪያ ትግሬንና ብልጽግናን ለማስታረቅ ወደ ሳውዝ አፍሪካ ነው የነው ኦነግን ኦላንና ብልጽግናን ለማስታረቅ አሁንም ደግሞ ታንዛኒያ ላይ ተከደው የውጪ ሰዎች ያሉበት ቦታ ነው የሆነው እንግዲህ እነሱ የመረጡት እዚህ ያሉት እንግዲህ ሁለት ወገኖች ናቸው እንግዲህ ዳኝነት የሚመርጡት ከሌለ ያስታርቀን ይችላል ለማስታረቅ እንዲው ተብሎ አይደለም ተጽኖ አድራጊ ፈጣሪ መሆን የሚገባ ሰው ነው ሰውን የሚያስታርቁ አሁን አንፈራራምኮ ምን ታመጣለህ ነው እንቢ ብሎ ቢሄድ ይሄ ይደረግ ሰላም እንዲመጣ ይሄን አድርግ ለምትችለው ጉልበት ሲኖር ነው ለማስታረቅ ተቀባይነት ሲኖር ነው አንዴ ነው በሁለተኛ ደረጃ እዚህ ካለው መንግስት ጋርኛ ለምንድነው ዳር ቁጭ ብለን ሁልጊዜ አሁን መንግስትን ይሄ ነው ምንለው ምንድነው ችግሩ እንዴት አድርገን እንወያይ ብንል ከዚህ ቁጭ ብለን እኛ ራሳችን ከመንግስት ጋር መወያየት አልቻለን መንግስት እኔ ያልኩት ብቻ ነው ስትፈልግ ጠመንጃ አስቀምጥግባ ይላል እኛን ደሞ ፕሮግራሙን ተቀበለ ሂድ ስራ እዚስ ካለ ድረስ ካለ ለምንድነው ሌላ ፓርቲ ሳይማቹ ዘምትከመጡት ኑስኪ እንነጋገር ምንድነው ችግሩ እኛም ብቻም ሳይሆን በዚህ አገር ውስጥ ያሉትን ፓርቲዎችን ያማራንም የትግራይንም እነዚህ የተቋቋሙትን ፓርቲዎች ጋር ቁጭ ብሎ ስለዚህ አገር ጉዳይ ያንድ ሰው አይደለም የሁላችንም ነው የዜጎች ነው ስለዚህ የአገር ጉዳይን አሁን ያንበሳውን ድርሻ ያዘው ሀገርን የሚያስተዳድር ብልጽግና ነው ታንክ አለው ባንክ አለው ሁሉ ነገር አለው ለማሰባሰብ ፈቃድ የሚሰጥ እሱ ነው የታባ ቁጭ ብለህ ታው እንትን ትላለህ ያው 3 4 ሆነ ከተገኘ እኮ ምንድነው ይላል የዛ አካባቢ ቀበሌ መነጋገር አትችልም እና ይሄ ሁሉ ኃይል ስልጣን ባለበት ሀገር ጉልበት ያለው ይሄን ሀገር አድናለሁ ይሄን ሀገር ለወደፊት አራምዳለሁ ሰላም አወርዳለሁ ጫካ የገቡትንም ሁሉ አሁን እንደሚነገረው ነገር አይደለም ሁሉ ጊዜ የኃይለ ቃል በመናገር አይደለም አንድ ላይ ልንመጣ የምንችለው ፍቅሬን አንድነትን መቀራረብን ለአንድነት የሚያመጣ የት ደርሳላችሁ ብንል እንደዛ ብለን ነበር እኮ ኤርትራውያንም የት ደርሳሉ ሽፍቶች ናቸው ገንጣ ያስገንጣዎች ናቸው ስንል ኤርትራ ተገንጥላ ዛሬ የራስ ምታት ሆናብናለች ሁለተኛው ደግሞ ትግራይም ተጀመረ አገር ይፈርሳል ምናምን ተው ባካችሁ በዚህ አይነት አትሄዱ ስንል አገር እንዴት ይፈርሳል ኢትዮጵያ አትፈርስም አሉ እንዴ አንድ ቀን ተጠራርተን እንደው ቁጭ ብለን ቺርስ ቺርስ ተባብለን ምን ላይ አይነት አይደለም እኮ ኤርትራ ሄዳለች ትግራይ ደግሞ መንገድ ላይ ነች
አሁን በተይድ ምንድነው የሚሆነው በዚህ አይነት ከዛ ከትግራይ የለም ትግራይ ነዛነት ማግኘት አለባት የሚል አንድ የትግራይ ነዛ እኮ ወጥቷልኩ ኦሬዲ ይሄ አይረዳንም ይሄ ኢቭን ይሄ ፌደራል መንግስት ፌደራላዊ ነው የምንለው መብታችን የማያስጠብቅልን ህገ መንግስት ስለሆነ እኛ ራሳችን መቻል አለብን ብሎ የሚማገቱ አሉ ፓርቲዎች ትግራይ ውስጥ እና ወዴት ይሄን ነው ሜዳ ላይ ቁጭ ብለን ሰላማዊ ሆነው ህዝብ በማናገኝበት እንደዚህ እንደው በሚዲያ በኋላ ህዝብ ያገኘን እንደሆነ አላቅም አሁን ፍለፊት የለም እዳ የምናደርጋቸው ነገሮች ጥንቃቄ ማድረግ አለብን ጥንቃቄ ከፍተኛ ጥንቃቄ እና ማናናቅ የት ይደርሳሉ የምንለው አንድ ሰውም ሲሸፍት እኔ አገር ማስተዳደር ከሆነ ሰላም አይሰጠኝም ውስጤ ሰላም የለም ይሄን ሰውዬ እንደምንም ብዬ መልሼ ከዚህ ከሰልፍ ውስጥ እንዲሆንልኝ ፈልጋለሁ አገሩ የጋራችን ነው ክብሩ የጋራችን ነው ጤናው የጋራችን ነው ሰላሙ የጋራችን ነው ስለዚህ ይሄን ለመፍጠር ካገኘነው ሰው ጋር ከኛ በታች ያሉት በየክልሉ ያሉት እነዚህን ሰላም ፈጥሮ ከሌሎቹ ጋር አብሮ ሰላም ፈጥሮ በአገሪቱ ሰላም እንዲሆን ይከለያሽነፈ ይከለያሽነፈ በንሽናን መዋጋሉ የሞተው ሞቶ ያለቀው ሀብት አልፍቆ በህይወት የቀረው ደሞ ያው የወደመችው ሀገር ነው የሚወርሰው ሁለታችንም እኮ ከስረናል በነፍስ የቀረው ነው ዳ ሀገር ነው የወረስነው የወደደ ስለዚህ አናተርፍም ከዚህ ሁሉ አናተርፍም ብለን እንደ ኦፌኮ የተነሳ ነው የዛን ጊዜ ነው ያኔ ኦኔግ ሀገር ውስጥ ሲገባ በሰላም ኦሬዲ መንገዱ ይቻላልና በሰላም ታገሉ ተባለ እና ሲገቡ በጣም ጥቂት የሆኑ ልጆች ናቸው እጪ ቀሩት ሌሎቹን እኛም እንበቀለና ማራ እንትን ጆዋር ኦሬዲ መልሰው አስገቡ ከገቡ በኋላ ወደ 832 የሚሆኑ ናቸው መሰለኝ የዛን ጊዜ መቶ እንትን የገቡት ጦላይ ጦላይ ሲገቡ ኦኬ በየሁለት ሳምንት መተን እንጠይቃቸዋለን ተባለና ሁለት ሳምንት አልቆ እነበቀለ ነበሩና ሄዶ ለመጠየቅ ሲሄዱ አይ መግቢያ ፈቃድ የላችሁም ከዚህ ጥፎ ተባሉ ማግኘት አልተቻለም ያመጣቸውንም ማግኘት አልቻሉም አዎ ማግኘት አልቻሉም በኋላ ላይ ምን ሆነ እንዴ መርዝ በሉ ተባለ አሁን በህይወት ይኖሩ ይሞቱ ሄዶ ጫካ ይቀላቀሉ አላወግነ እንግዲህ እኛ እንዳየነው ከሆነ እዚህ የደረሰውን መያዝ ካቃተን እዚህ በሰላም መጥቶ እጁን ሰጥቶ የዛን ጊዜ የቀሩት ለምን ቀሩ ብለን ጠየቅን እኛ እንጠራጠራለን የመንግስት ይህን ጠበንጃ ስንሸከም ቆይተናል ያለችን ነፍስና ይቺ ጠበንጃ ናት ይህን አስረክበን ስንገባ ምንድን ነው ዋስትናችን የሚል ነበር የተባለው በወሬ ነው እንግዲህ እዛ ውስጥ አልነበርኩም እኔ ወሬው ምንድን ነው ጦር ውስጥ የነበሩ የጦር ስልት ራሳቸው ከዚህ በፊት ትሬንድ የሆኑ ወታደር የነበሩ ወደ ውትድር ነው የሚመለሱ ሌሎች ደግሞ ሲቪል ሰርቫንት የነበሩት ወደዛ ወደ ነበሩበት ድርጅት ይመለሳሉ ስራ ያገኛሉ የሚል ነበር እዚህ የደረሱት ደዛ ሲጠፋ የት እንዳሉ ሳይታወቅ ሲቀር ውጭ ያለው በምን ይምጣ እዚህ ያለም ወደዛ መቀላቀሉን ጀመረ ስርዓቱ ይሄ ሁሉ ከኛ አካባቢ የሄዱት በሙሉ እኮ ያኮረፉት በሙሉ የምን ሰላማዊ ትግል ነው ይሉናል እኮ እኛንም ጭምር እናንተ እዛ ቁጭ ብላችሁ ሰላማዊ ትግል ሰላምን የማያውቅን ሰላማዊ ብላችሁ ምንድን ነው ምን ይፈይዳል የህዝባችሁን ሰላማዊ ትግል ይሉናል የለም ከዛሬ ነገ ልቦነ ሰጥቶት ተመልሶ ለዚህ ህዝብ አዘኔታ ኖሮት ይሄን መንግስት ከወንበሩ ወርዶ ቁጭ ብሎ መሬት ተቀምጦ ከህዝብ ጋር የሚወያይበት ጊዜ ይመጣል እያልን እየጠበቅን ነው እና ስለዚህ ምን ጥረት አደረጋችሁ ላልከን ቅድም አድርገናል እንደነገርኩ ያን ጥረት አደረግን እነዛ የመጡ ልጆች ወዴት እንደሄዱ አላወቅንም አሁን ምን ላይ እንዳሉም እኔ ኢንፎርሜሽን የለኝም እና አገር ማስተዳደር ከባድ ነው
ምንድነው ከበሩ በሰው ይጃመር ሲይዙት ያደናግር ነው። አዎ ተቀምጠን سنናገር ይገል ይሆናል። እዛ ሲይዙት ይከብዳል። ሰዎቹም እንግዲህ ሁለት መንታ መንገድ ላይ ሆኖ ቸግሯቸው ሊሆን ይችላል። ሰላም ለማውረድ የግዴታ ዋይስ መሆን ነው። ህ? ቅን ማያዝን ቅንነት ማያዝ ነው። ቅንነትን ነው። ይሄን ቅንነት ደግሞ ከልቦና ሲመጣ ነው። አልሸነፍም እኔ ማለት አሸናፊነትን መተው ማለት ነው። አንተ እኮ ነገሮችን ሁሉ ስታበርድ አሸናፊ ነህ። ጀግናም ነህ። ከጦር ሜዳ ሰላምን የሚያወርድ ጀግና ነው። ገለህ ሰላም ከመጣመጣ ጠላትን በሚገባ አግባብተ እጅ ስታስገባ ትክክለኛ ሰላም እሱ ነው። ደም ካፈሰስክ ያ ሁሉ ከሆነ ነገሮች ሁሉ ይካረራሉ። ወደ አልተፈለገ ኤሪያ ይሄዳል። ስለዚህ መንግስት በተቻለ መጠን አሁን ለሚመጣው ምርጫ ካሁኑ መንገዶቹን መጥረግ፣ ፓርቲዎች የትም ቦታ ያለምንም እንትን እኛ እኮ አሁን ሂዱና ይሄን ህዝብ ምን ትፈልጋለህ ብላችሁ ጠይቁ እንኳን ብንባል ምንድነው የምትፈልገው? ጫካ ያለውን የምትመግበው አንተ ነህ እየተባልክ ነው። እና ያንን ትፈልጋለህ ወይ ምንድነው ብለን እኛ ምን እናማክር ይሆናል? እና ስለዚህ መንግስት ይሄንን እንዲህ አይነቱን ጎኑ ያለውን ሙሉ ተግባብቶ ከኛ ጋር መስራት የግዴታ ያስፈልጋል። አዎ የማንከደው ጉዳይ አለ። ኑ እኛ አሸናፊዎች ነን፣ ወንበሩን ተካፈሉ አሉን። መንግስት ውስጥ እሺ ሌሎቹ ሄደዋል። አብን ለምሳሌ ሄደዋል፣ ኢዜማ ሄደዋል። እናንተ ስለምን ነውሳት ምንድነው ያለው? እኛ ፕሮግራም አለን። ኢህአዴግ የራሱ ፕሮግራም አለው፣ ብልጽግና የራሱ ፕሮግራም አለው። ትላንት ሜዳ ላይ ቆሜ የራሳችንን ፕሮግራም ሳወራ ነው የቆየሁት። አሁን የማንን ፕሮግራም ለማስፈጸም ነው የምትሄደው? የብልጽግናን ፕሮግራም ለማስፈጸም ስትሄድ ከፓርቲ ጋር ያለ ችግር። ፓርቲ ደግሞ አንተ እኮ እዚህ ነህ፣ ሁለት እግር እኮ ነው እዛ እና እዚህ ጉረግጠህ እንዴት ይሆናል? ትላንትም እኮ ጠቅላይ ሚኒስትር ያሉት የለም፣ አንድ እግር እዚህ አንድ እግር እዛ፣ ይሄ አይቻልም ነው። ስለዚህ ብልጽግና ውስጥ ሆነ ለፓርቲ መስራት አይችልም። አሁን ያለው አሉ ታዲያ እንዴት እና አብንም ከኢዜማም የብልጽግና ነው ዘሮ እኮ አብን ምን እንደሆነ ትያያ አይደለም። ከኢዜማ ሰዎች ዘሉ አታይም? የማይመቻቸው በዛው ይሆናሉ። እንግዲህ ጊዜን እየጠበቁ ነው እንጂ ኦሬዲ እንደዛ ሆናል። እኛ እኮ የአብን ስራ ሳይሆን የብልጽግናን ስራ እየሰራን ነው ይሉ ይሆናል። ይቸግራል እንደ አዘ ፐርሰን እኔ ቸግርበታለሁ፣ በሌላው ደግሞ ፓርቲውንም አስቸግራለሁ፣ ሁለተኛ የገባሁበትን ብልጽግናንም አስቸግራለሁ። እሱ ፕሮግራሙን ለማስፈጸም ያሸነፍኩበት ነው ብሎ ነው ህዝብ ፊት ቆሞ እኔ ፕሮግራሜ ህዝብ ተቀብሎኝ አሁን ማስተዳድሮ የህዝብ ተቀባይነት አግኝቼ ነው እና ስለዚህ የኔን ማስፈጸም አለብኝ ይላል። አንዱ ነው። ሁለተኛ ደግሞ ግዴታም የለበትም። ዛሬ የሰጠው ወንበር መልሶ ይነጥፋ ከዚህ ይላል። ትላንት እዛ ሆኜ ያለው ብለ ለህዝብ ተናግሬ እንደገና ደግሞ ከዛ ሲያወርዱ ምን ትሆናለህ? እና እሱም ትንሽ ጥሩ አይደለም። የአቋም ለውጥ እንደሌለው ሰው ነው። አዎ የአቋም የግዴታ ሁለቱ ፓርቲዎች እንደዚህ አይነቱን ነገር የፕሮግራም ቅንጅት ተደርጎ ፓርቲ ለፓርቲ አብሮ ይሰራል፣ ችግር የለም። ይሄ የፓርቲዎችን እንትኖች በፕሮግራማቸው አዋህዶ በዚህ በዚህ ላይ እንትኖች የፖለቲካ ፕሮግራማቸው እንዳለ ሆኖ የኢኮኖሚ ፕሮግራማቸውን ደግሞ ወደ መቀባበሉ አይነት አድርጎ ፓርቲዎቹ አብረን እንስራ ብሎ ይሄዳሉ። ይሄ የፕሮግራም ለውጥ ካላደረክ በስተቀር እንዳለ የራስን ይዘ ከዛ ከብልጽግና ወጥተ ሌላ ቦታ ያንን ፓርቲን አንደበት ስትናገር የምታገለግለው መንግስት ዲሞክራሲን ያፍናል እንትን ያደርጋል ብለህ እንዴት አድርገህ ነው የምትናገረው? ግን አባሎች እየታሰሩ ነው ከዚህ። ስለዚህ አስቸጋሪ ነው የሚሆነው። ወይም እልም ብለህ እዛ ገብተህ ወንድሞቼ እዚህ ገብቻለሁ መኝታው ተስማምቶኛል መንገዳችሁን ቀጥሉ ልትል ይገባል። እዛም ችግር የለም አባል ሆናለሁ ካልክ ፎርም ትሞላለህ፣ ችግር የለም ትቻለሁ ያንን። እሺ እስቲ እንደው በእኔ በኩል ወደ መጨረሻው ጋር ይሁንና
የምክክር ኮሚሽኑ አለ እንግዲህ በአገር ደረጃ የተንቀሳቀሰ ያለ አሁን የ በምክክር ኮሚሽኑ ጊዜውም ያበቃ ነው ጊዜው ያበቃ ነው ግን ስለሱ ምንም የሚሉኝ ነገር አለ ምክክር ኮሚሽኑን እንግዲህ ጊዜ ወስዶ ይሆናል አይ ዶንት ኖ አሰለች ይሆናል ምክክር ኮሚሽን ከመቋቋሙ በፊት ስድስተኛው ሀገር አቀፍ ምርጫ ከመደረጉ በፊት ይሄ ስድስተኛው ሀገር አቀፍ ምርጫ ሳይደረግ ምክክር እናድርግ በዛ ምክክር አጀንዳ ማውጣተን በጋራ ምክር ቤት ውስጥ አጀንዳ ቀርጸን ይሄ ምክክር ይደረግ ብለን እኛ ጥያቄ ያቀረብን እንደ ፓርቲ ስናቀርብ የለም ለምንድን ነው ከምርጫ በፊት ምክክሩን ልናደርግ የተፈለገበት ምክንያት ምንድን ነው ተባለ ችግሮች አሉን ህዝባችን ይሄ ህገ መንግስት የተጻፈበትንም ቀለም የማይመለስ ነው ብሎ የሚያምኑ አሉ ይሄ ክልል አይረባንም የሚሉና ክልልን የማይቀበሉ አካላት አሉ። ይሄ ፌደራሊዝም የምትሉት ነገር ጎሳ ነው ዘር ነው ስለዚህ ጎጠኛ ነው ከፋፋይ ነው ብሎ የማይቀበሉም አሉ። ስለዚህ ይሄንንና በኢኮኖሚውም በፖለቲካውም በማህበራዊውም በሁሉም ጥያቄዎች አሉ። ጦርነት አለ፣ ረሃብ አለ፣ ድህነት አለ፣ ስራ ማጣት አለ። የሀገሪቷ የኢኮኖሚ ጉዳይ እያዘገዘገ ነው እያደገ ነው የሚሉት ኢህአዴጎች ማነንትኖች ብልጽግናዎች ዳታውን ቀመሩን ስለሌለኝ ነው ይቅርታ ያድርጉልኝ። አሁን እንግዲህ በሚዲያ ግን በተግባር ሳዩ ችግር ነው ማዩ ችግር ነው። እድገትን እኛ የምናውቀው እንግዲህ የህዝብ እድገት ነው እሱ ነው። የህዝብ ግን እየማቀቀ ነው። እና ስለዚህ ይሄንን እንነጋገርና ምን እናረጋለን በምንስማማባቸው ጉዳዮች አብረን ለመስራት የማንስማማባቸው ጉዳዮች ደግሞ ካሉ በሂደት ነገሮቹን ሁሉ አውቀን ሆምወርክ ወስደን እየሰራን ወደ አንድነት ለማምጣት ይረዳልና በዚህ እናድርጋለን። አይ ምን ሲደረግ ይሄን የሚፈልጉት ምርጫ ከምርጫ በፊት ምክክር ይደረግ የሚሉት በአቆራጭ ስልጣን ፈልጎ ነው አሉ። ኦኬ ተባለ ወደ ምርጫው እንገባለን ተባለ። ነገር ግን እነዚህ ችግሮች ያሉትን ሳንቋጭ የሚመጣው ምርጫ ስልጣን የሚይዘው መንግስት አትሊስት 3 ነገሮችን መፈጸም አይችልም ነው። አንዱ ዘላቂ ሰላም አይፈጥርም። ሁለተኛው ዲሞክራሲን አወርድም። ሶስተኛው ልማትን አካሄድም። ይሄ ጎላል ጦርነትን ይካሄዳል ህዝብ ሰላም አገኝም አለ። አይ ይሄ ዝም ብላችሁ ነው ይሄ ሟርተኞች ናችሁ ላሉን እሺ ተው ነው ተቀበል ወደ ምርጫው ለመግባት በዛ ዝግጅት ይያለን። የዛን ጊዜ አጫሉ ግዲያ ተደረገ። ምርጫ ስድስተኛው ሀገር አቀፍ ምርጫ እንድራዘም ሁሉ ተደረገ። ያንን ምርጫ ውስጥ ለመካፈል ስንሄድ ችግሮች ተፈጠሩ። አባሎቻችን ታሰሩ። ኡኡያል ተገደን ምርጫውን ሳንካፈል ኦሬዲ ከምርጫው ወጣን ተገፍተን ወጣንና እንደገና ያንን እንትን አድርገናል አሉና አንድ ቀን ምንም አላወቅንም አስቸኳይ ስብሰባ አለ ተባለ። የጋራ ምክር ቤት ተጠራን። ስንጠራ አሁን ውጭ ጉዳይ ሚኒስቴር ሆኖ አልመሰለኝ ፍትህ ሚኒስቴር የነበሩት ጌዲዮን ዶክተር ጌዲዮን ክቡር ዶክተር ጌዲዮን በፓወርፖይንት የአዋጁ ረቂቅ ይዘው መጡ። የምክክር ኮሚሽን እኮ እንደዚህ በአዋጅ ሆነን አይደለም እኮ እናንተ አርቀቃችሁ ሳይሆን
አይተን እኛ እዚው የዚህ ጉዳይ ባለቤት የጋራ ምክር ቤት ነው በየት በኩል ነው መንግስት ወስዶ ደሞ ባለቤት ይሆነው እንዴት ነው ይሄ ነገር አለ ተወዛገምን እዛ ውስጥም እንዴት ነው ተባለ ጫጫታ ተፈጠረ የዛን ጊዜ ረቂቁ ሁሉ መጣ እሺ ረቂቁን እና ያለን የሚሉም ማሳብ ነበር ረቂቁ ታየ ማረሚያ ይደረግበትና እንት ሊደረግ ተብሎ ኦኬ እና ያለን በሂደት ይሄንን ምውኛም ሁሉ እንግዲህ ይሄ ረቂቅ ለማንም አልታደለም በሚስጥር ነው ተያዘው ይሰጠን እንየዋል ኮንፊደንሻል ተባለና ተያዘ ተባለና በኋላ የት ይደርሳል የህዝብ ተወካዮች ምክር ቤት በኋላ መጣ አዋጁ ነው አረባካቹ ጎበዝ ይሄ ነገር ትኮ እንዴት ይሆናል አል እሺ ያልና አዋጁ ላይ እነዚህ ይካተቱ ይሄ አዋጅ ይሄ ህዝብ አንድ የታሪክ ችግር አለብንኛ ይሄ የታሪክ ቁርሾ አሁንኑ ካልወጣ አስቸጋሪ ነው የሚሆነው ህዝባችን በዚህ ላይ ፊልም ያላይን ያለን ሁለተኛ ቅድም ያስቀመጥኳቸው ነገሮች አሉ ስለዚህ ይሄ በዚህ የሚሆን አይደለም ይሄ መንግስት ደግሞ 98 በበቶ አገሪቷን በሚመራ ፓርላማ አንድ ፓርቲ እንዴት ነው የምርጫ ኮሚሽንን የሚያቋቁመው ማን ነው የምክክር ኮሚሽንን የሚያቋቁመው ይሄ ዳይሎጉ ላይ ችግር ይፈጥራል ይሄ ራሱ ኮንፍሊክት ኦፍ ኢንተረስት ያለበት አካል እንዴት አድርጎ ነው ኦሬዲ ባዋጁ ላይ ስልጣን የተሰጠው ለማን ነው ይሄ ምክክር ኮሚሽኑ ሪፖርት የሚያደርገው ለህዝብ ተወካዮች ምክር ቤት ነው ለህዝብ ጥያቄው ያለው ደግሞ ከህዝብ ተወካዮች ምክር ቤትም ጋር ነው ዳኛም ፈራጅም ያጅም አስከባሪም ሁሉም ነገር መሆን እንዴት ይቻላል የኔ ወንድም ፍትህን የሚታየው ፍትህ ለማየት በደል ደረሰብኝ የሚላካል እንዴት ያረጋል እና እንዴት ይሆናል አልናቸው ኦኬ ይሄ በዚህ እንዳለ አሁን ኮሚሽነሮቹ የሚሰየሙት በህዝብ ምርጫ ነው ተባለ ጥቆማው ለማን ይሄዳል የህዝብ ተወካዮች ምክር ቤት ይሄዳል ተባለ እሺ ጥቆማውን እኛ እንቀበልም እሺ ሌሎች ይጨመሩበታልና የተለያዩ የኤንጂኦዎች ሁሉ ተከላክሎ ይሄንን ጥቆማውን የሚቀበሉ እንትን አይሆንም አሉ ማን ነው የሚያረጋው ታዲያ ይሄ የህዝብ ተወካዮች ምክር ቤት ነው ሾርት ሊስትም የሚያረጋው እንትን የሚያረጋውም ተባለ እሺ አለ ከዛ 632 ሰው ተጠቆመ ከዛ 632 ውስጥ 41 ሾርት ሊስት ዶኑ ከ41 ከሆኑት ውስጥ ደግሞ 11 ነው የሚፈለጉ አሉን እነዚህ 63ቱ 632ቱ እነማን ናቸው ንገሩናል ይሄም ሚስትር ሆነ ከዛ ከ41ቱ ውስጥ እዛ ጥቆማ ውስጥም ስም ዝርዝር ውስጥም ከሌሉት ውስጥ 11ቱ ውስጥ ኮሚሽነር ሆኖ መጡ ሰዎቹ ትልቅ አክብሮት አለኝ አሁን የፕሮፌሰር መስፍንም ሁላቸውም ትልልቅ ሰዎች ናቸው ችግር የለብንም ከሰዎቹ ግን ስርዓት ነው ደንብ ነው ህይወት ነው ፍትህ ነው ለእኩልነት ነው የተበደሉ አሉ እናት አባት ያጡ ንብረት የወደመባቸው ህይወታቸው የተመሰቃቀለ ዜጎች አሉ ፍትህን ይፈልጋሉ እነዚህ የታሪክ እርቅፍ እንፈልጋለን ለዚህ ደግሞ በትክክል ኢንዲፔንደንት የሆነ አካል እንጂ ሰራተኛው ለቀጠረው ነው ሪፖርቱንም የሚያቀርበው ለዛ ነው ሪፖርቱን ሲፈልግ ጥቅም ላይ የሚያውለው ሪፖርቱን የተቀበለው አለቃ ነው ስለዚህ ይሄ ለህዝብ አይጠቅምም አለ ለማን ዳይሬክትሊ ለማን እንትን ይሆኑ ሲባል እንዴ ክብርት ፕሬዝዳንቷ በስራ ዘርፋቸው ላይ ባይኖርም ይሄ እንደ አገር ጉዳይ ተደርጎ ስፔሻል ኮንቴክስት ሆኖ በሌላ ታይዞ እሳቸው ስር ሆኖ ኢንዲፔንደንትሊ ካለ ሄደ በስተቀር አስቸጋሪ ነው የሚሆነው ወደ ወረዳ ስንወርድ ካድሬው ነው እዛ ያለው ካድሬው የሚያውቁ አባሉን ነው እነዚህ ሰዎች አያውቁም ስለዚህ መርጦ የሚያቀርበው
يدرغم يهون كاون بفيتي نبرو سو مندن نو زوست لغا باية ميشلو نكي كيه للو سو كزام كزيم يالوني نكي كيه للو سو نو زوست لغا باية ميشلو ناتنكا كي مدرغا لبت فتي نميتايو فتي اندمو بورومو انيا سوصوم نزو مونا لبي كولتوم يما توقن مونا لبي وقنا خالي انتنو كذا سنل سنل مجرشا لاي كسمايم كمدر بلايم يفلقو تياكيم تالو دي شكو قرما قستي قواقوان ببالي اهون اندي تياكي تقبل الله شوي ها؟ هلون ايه ما اندي تونال اگر ما فرسنو هلون اندي قدي كسماي بتاج كمدر بلاي النزي تياكي ماستن اگر ما انشل كوني موا قالو نا ينتنال إنيا بيتشاسان نهون وده أسراسوس تيميون بارتيوش ناچو كزاوس تيوتانو نا أسراسوس توم آهون كوكستبلو باند نتابرو يمي يالو آلو إبربيراو يونو بارتيوش ناچو ليلوچو عبرنو انتنيال لنو نا إيه زالك إيتاو تروي متام እንደው ሪሶርስ ባናበላሽ ሁለት ነገር አሉንም ይሄ አንድ በባህላችን ሽማግሌዎች አሉ እነዚህ በሽማግሌ መሰረት ምንም ቢሆን ቢያዳሉ ምንንም ቢሆን ሽማግሌዎች ይሄ ጉዳይ ያገባናል ይመረጣሉ ከተባሉት ፓርቲዎች አሁን አሉ አይደለም ከዛም ከዚህም ባላቾ ቅርንጫፍ ኢከሌ ኢንዲፔንደንት ነው ኢከሌ ከዚህ ጋር ነው ይቀራረባሉ ፓርቲ ለፓርቲ ተዋቃል ማን የማን ወገን እንደሆነ ስለዚህ ሁለቱም ተቀምጦ ህዝብን ኢንዲፔንደንትሊ ሆነ ይችላል የተባለው እኛ ለምሳሌ ምን ዘዋውርበት ቦታ እኛ ሰው መስጠት አለብን ከዛ ይሄንን ጉዳይ ሊዳኝ ይችላል የምንለውን ለምሳሌ ከኛ ጋር ክሊክ ያለውን ሰው ይዤ መጥቼ ከሆነ የለም ከናንተ ጋር ክሊክ ያለው ነው ይልና ኦነግ ደግሞ ይቃወመኛል ወይም ብልጽግና ይቃወመኛል እዛ እና ስለዚህ እንደዚህ አይነት ሆኖ ካልመጣ በስተቀር የቀድሞ ካድሬ ተመልሶ መጥቶ የምክክር ኮሚሽኑ አባል ሊሆን ይችላል የዱሮ ኢሃድግ ተመልሶ ሊመጣ ይችላል ይሄ ጉዳይ ደግሞ ኢሃድግን ሳይሆን ያለስላሴን መንግስት ጭምር ወደ ኋላ ተመልሰን ከየት ነው ምን ጀምሮ ቢባል ወደዛም ሊሄድ ይችላል ስለዚህ አስቸጋሪ ነው አላችሁ ከምን ማልቆጥሩትም ያው ይሄዱበት ነው አሁን በሚዲያ ላይ ስንሰማ ማርና ወተት የሚፈስ ነው ህዝብ ተቀብሎታል ምናምን ይሉናል ጥሩ ነው ለዚህ እኛ የለንበትም እኛ የለለንበት የተበላሸ ነው የሚላቋም የለኝም እኔ በግሌ ተሰርቶ ለኢትዮጵያ ህዝብ ፋይዳ ያምጣ ኢትዮጵያ ህዝብ ለዛ ጥሩ ከሆነ ኦኬ ነገር ግን የኔ እንትናዬን አስቀምጣለሁ የራስን ግምቴን አስቀምጣለሁ ይሄ አገር ለማፍረስም አይደለም ጥሩ እንዲሆን ከመፈለጋ አንጻር ነው ምክክር ኮሚሽኑ በዚህ ይዘልቃል አይዘልቅም አሁን ቀርቧል ናልከኝ አምስት ወር ነው እንደዚህ ምናምን ቀርቶታል ነው እና ስለዚህ ፕሮፌሰር መስፍን እንግዲህ በዛው ይከተሉ እንደሆነ ወይም ደሞ እሳቸውን ምን ሰው መልቷል እሳቸውን የመሳሰሉ ብዙ ስላሉ የህዝብ ተወካዮች ምክር ቤት ሌላው ሪታየር አርጎ ቀጥሎ ሊል ይችላል ይሄ በዚህ ይኖራል ማለት ነው እንግዲህ ውቀቴ እስከዚህ ድረስ ነው በጣም ጥሩ አቶ ሙላቱ በጣም ብዙ ነገር ነው ያወራነው በጣም ደስ የሚል ቆይታ ነበረን እኔ በበኩሌ አሁን በድጋሚ ለቃለ ምልልሱም ስለተባበሩን ማንኛውም ጉዳይ በፓርቲያችሁም በግልም ያለው አገሪቱንም ይመለከታል የሚሉትንም ነገር ያለውተን ውቀት ስላካፈሉን በኔ በኩል በተመልካቾቻችን ስም ከልብ ማመስገን ፈልጋለሁ እኔም ለተደረገልኝ ግብዣ እጅግ አርጌ ሚዲያችሁን አመሰግናለሁ ከምንም ሳትወግኑ እንትንም ሳትሉ እንደዚህ እንትናችንን ማቅረባችሁ ጥሩ ነው የሚደገፍ ነው ነቀፌታ ምናምንም ቢኖር እኛ እንፈልጋለን ምን እንነቀፍበት ጉዳይ ካለ በጸጋ ነው እንቀበለው እስካለን ድረስ ደግሞ ፓርቲያችን ለምንም ይሄ ለ
تكم لمالنواي هذي بوتا للسلطان لمن آمن بارتي هنا تشون ديتن ديت لالله شو السلطان قال يا زا شو ما من للسلطان لما بقاتنا ويني سفيو حزب يمفلقون سو السلطان لا إنديا درجينج يا زلاي كودت لما لتادلهم هونم لحزب من نقرون عندنا حزباتين يمفلقون سو في السوم ديمقراطيك بهونه fair and free election نورت إن دفلقة تجتو يميمرتون سو بهيوت لما يتنم فلقو إنه لما مرت ساهون هزباتش اللذي بيكوهونو مرتو أسكمتو أسترداريون يزانجزي سيسالتشو دمو أوردو ليلة متكات سيجل يمرتو سو كاكورو كورو ودى لبو يما يدرس كونه هانتقل اللي بلبلو يانن سلطان آگينتو عندنا متكات ناغر يتوا سلام آگينتا كدار اس كدار بسلام تزوورين زي چاگر وست منور سنچل يا لني منغست سماعتنو اشي كالبا مساقنا اللون ودي هاك الناس هاك ميديا تكتاي بيت سبوچ يزاريو قويتاچن هين نمسل نبرا اتو مولاتو قمتشو يا أفكر تقدامي مكتل بريزيدنت النبر بانجدنا تيأكل كل شيء نيتي ودروس كاسان النبر كون حسب تقوما استعد كل شيء دعمو بكومنت سيشنونا ويدمو بس تمسار ملي تادر سنت كل شيء يزاري كوجي تابز يوتا تنا قال ملكام جزيا مسجنا الله تشاو النهو يم سراج 30% كناشيزو DMC متى لما نريه متشوبه هنا وبلغ مبراتايل بس السامستشيس وسمتوز تنامس كاري لا يعرفه زمناوي يم نريه أبارتمنتو تشين نير كريسكوتشين إيه جنا بانو إني بزمناوي ألموني فورمورك يم كنا بوتا أبارتمنتو تشين بكاري بس واسمنت شبر يشات النجنة لان يم عينيا كندا يلي جوش ما جوش هسفرة جم نازيم بقى يم كنام كوميا وراكي يتعلو سفي تراس سفه فيلفتوج إلكتريك مكينة شارج مامي علو زمناوية قبيا ماكلو اتشن نامسار تايف اللاقو تو اتشن اكاتو تنكك تدرقو يتاقنا بيالة زمناوية منوريا مندر ستوديو بالا عند بالا هولت بالا سوست بالا رات انديهم ينك دسوك اتشن بامتشو تام ماراج امراتو 8% كرميك في ياكفلو يمزقو 5% تبانك بدرام مجاش تنال اي جانكو يك اناش كرمو لمتو لسلاسة دنبنوش بمهونو يفتانو لبلت امراجان نالسايتكو بجنيت بزيروز دين سلاسة مست 777763 وينم ب0935 88874 تدولو DMC Real Estate